ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ከረማችሁ? እንዴት ሰነበታችሁ? ረጅም ጊዜ ሆኖናል ከተገናኘን፣ አንድ ሳምንት አካባቢ። እንግዲህ በተለያዩ ፕሮግራሞች ለአዲስ አመት እየተዘጋጀን ነው፣ ለዛ ነው የጠፋ ነው። ለማንኛውም እንኳን ያደረሳችሁ ለአዲስ አመት እያልኩኝ፣ በአዲስ አመት በ2013 የተለያዩ በጣም አሪፍ ፕሮግራሞች ይዘን እየመጣን ነው። በቅርቡ እንግዲህ ታዩታላችሁ። ያው እንግዲህ ትልቅ ዜና የነበረው ብር ተቀይሮ እንግዲህ በጣም የተደሰቱ ሰዎች አሉ፣ እንደዛውም ደግሞ በጣም የተከፉ ሰዎች አሉ። ብሩ ለማግኘት ጥረን ነበረ። ያው ባንክ በደንብ አሁን በተለይ የአዲስ አበባም ክፍለ ሀገርም እየሰጠ ይገኛል። ነገር ግን 200 ድፍኑ ማለት ነው አዲሱ። ያው ከሆነ ሺህ ብር በላይ ካልሆነ አይሰጥም። እንደዚሁም ኤቲኤም ላይም እንደ ልብ አይገኝም፣ ልክ እንደ ዩሮ ማለት ነው። ብዙ ጊዜ ያው ድፍን አይገኝም። ለማንኛውም የቀሩት ብሮች በደንብ በባንክ እየተሰጡ ይገኛሉ። 150 እና 10 ማለት ነው። ያው 5 ብር እንደ ድሮ ነው ያለው። እንግዲህ 100 ብሩ እንደምታዩት በሌላ መልክ መጥቷል። የድሮ አረንጓዴ ተቀይሮ በዚህ መልኩ መጥቷል። እንግዲህ እኔ ብሩን እንዳየሁት በጣም ብሩ የዩሮ እና የዶላር አይነት ጥራት ያለው ይመስላል። ከበፊቱ በጥራት ደረጃ የተሻለ ነው፣ የተሻለ ሆኖ ያገኘሁት። እንደምታዩት ከለሩም አሁን ተቀይሯል። በተለይ 10 ብር እና 100 ብር ያምታታል። የድሮ 100 ብር አሁን ከአሁኑ 10 ብር ጋር ይመሳሰላል፣ ከለራቸው ማለት ነው። ያው አረንጓዴ ናቸው ሁለቱም። ለማንኛውም በመቶ ብሩ ላይ ያው የፋሲል እና የአክሱም እንደምታዩት ገብቷል። እንደዚሁም ከጀርባ በኩል ሶፍ ምር እና የሐረር ግንብ ገብቷል ማለት ነው። ያው ይሄ ጥሩ ነው። እንደዚሁም 50 ብሩ ላይ ትራክተር እና ከኋላ ደግሞ ያው ኢንዱስትሪ ምን ገብቷል። እንደምታዩት 50 ብር ከበፊቱ ጋር ስታዩት አንድ ነው፣ ተመሳሳይ ነው፣ ከለሩ ማለት ነው። ያኛውም የዚህ አይነት ይቀራረባል። 10 ብር ሙሉ በሙሉ ተቀይሯል። ስፌቱ ላይ ያለችዋ ሴትዮ ወጥታ እንግዲህ በቡና ላይ 5 ብር ላይ ያለው ሰውዬ ወደዚህ መጥቷል። እንግዲህ 5 ብር ላይ ያለው ሰውዬ ሁለቱም ላይ ሊኖር ነው ወይ ብላችሁ ልትጠይቁ ትችላላችሁ። አዎ ለጊዜው እንደዛ ነው፣ ሳንቲም እስከሚሆን እንግዲህ የሚሆነው ማለት ነው። ለማንኛውም አሪፍ ነው፣ ጥሩ ነው፣ በተለይ ለኢኮኖሚ አሪፍ ነው ተብሏል። ስለዚህ ባንኮች በደንብ እያደሉ ነው። የቀበራችሁት ካለ እንግዲህ ያስቀመጣችሁት ያው በሄዳችሁ መቀየር ትችላላችሁ ማለት ነው። የሀገራትንም የምርጫ ተሞክሮን በማየት የሚከተሉትን ቅድመ ሁኔታዎች አሟልቶ ሀገራዊ ምርጫውን ማካሄድ ይቻላል። በተያያዘ ዜና እንግዲህ ትናንትና የጤና ሚኒስትራችን ዶክተር ሊያ ታደሰ ምርጫ መካሄድ እንደሚችል ነግረውናል። ያው ኮሮናው እንዳለ ሆኖ ተጠንቅቀን ማድረግ እንደምንችል ለምክር ቤቱ ቀርበው አብራርተዋል። ይህንንም ተከትሎ እንግዲህ በ2013 ምርጫ እንደሚኖር እየተረጋገጠ ይገኛል። በዚህ ዙሪያ ላይ እንግዲህ ምርጫ ቦርድ ምንም አላለም፣ በቅርቡ ግን የሆነ ነገር ይላል ብዬ ገምታለሁ። ስለዚህ ምርጫው እንግዲህ በ2013 እርግጠኛ ነው ማለት ነው። ምርጫን ካነሳን አይቀር እንግዲህ ትግራይ ላይ ምርጫ ተካሂዶ ነበረ። ህወሓት እንግዲህ ከ190 ወንበር 189ን በማሸነፍ ጠቅልሎታል። ልክ 2007 ላይ እንደሆነው 100% ማለት ይቻላል ያሸነፈው። ባይቶና እንግዲህ አንድ ወንበር አግኝቶ ነበረ። ነገር ግን ወንበሩ አይገባኝም በማለት ሰሞኑን እንግዲህ መግለጫ እየሰጠ ነው። ወንበሯን ሊመልሳት ይሆናል አይሆንም እሱን ምና ይሆናል። ለማንኛውም ትግራይ ላይ እንግዲህ የሚሆነው ነገር ትንሽ እየተወሳሰበ መጥቷል። ያው መርጠናል እያሉ ስለሆነ አሁን ደግሞ ሌላ ምርጫ ሲባል ህወሓት ምን አይነት መልስ ይሰጣል እንግዲህ በጊዜ የምናየው ይሆናል። ከፖለቲካው እንግዲህ ሳንወጣ ጠቅላይ አቃቤ ህግ ከአንድ ሰዓት በፊት ያስታወቀው መረጃ አለ። ጠቅላይ አቃቤ ህግ እንዳስታወቀው በጀዋር መሐመድ፣ በቀለ ገርባ፣ ሀምዛ አዳነ ላይ በይፋ የክስ መዝገብ ለመጀመሪያ ጊዜ መክፈቱን በዛሬው ዕለት አስታውቋል። በተጨማሪም በሌሉበት የተከሰሱትን የኦሮሚያ ሚዲያ ኔትወርክ ደጀኔ ጉተማ፣ ብርሃነ መስቀል አበበ፣
እና ጸጋዬ ረጋሳን ጨምሮ በአጠቃላይ በ24 ሰዎች ላይ እንደየተሳትፏቸው ከክስ መዝገቡ ስር ተካተዋል ተብሏል። ስለዚህ ንብራነ መስቀል ጸጋዬ አራርሳም እንደዚሁ ተከስቷል ማለት ነው። በመሆኑም ተከሳሾቹ እንደየተሳትፏቸው በ1996 የወጣውን የወንጀል ህግ አንቀጽ 240 መተላለፍ ብሔርንና ሃይማኖትን መሰረት ያደረገ የእርስ በርስ ግጭትን በመቀስቀስ አንድ ወገን በሌላው ወገን ላይ እንዲነሳሳ በማድረግ የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176 ህዝባር 2012 የቴሌኮም ማጭበርበር ወንጀል አዋጅ ቁጥር 761 2004 እና የጦር መሳሪያ አስተዳደር ቁጥጥር አዋጅ ቁጥር 1177 2012 በመተላለፍ የፈጸሙትን ወንጀል በመጥቀስ የፌደራል ጠቅላይ አቃቢ ህግ የክስ መዝገብ መክፈቱን አስታውቋል። ጠቅላይ አቃቢ ህግ መስከረም 6 ቀን 2013 ዓ.ም ምረት በፌደራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት በመዝገብ ቁጥር 260215 የከፈተው ክስ 10 ተደራራቢ ክሶች የያዘ መሆኑን አስታውቋል። ተከሳሾቹ መስከረም 11 ቀን 2012 ዓ.ም ምረት ፍርድ ቤት ቀርበው ክሱ ይደርሳቸዋል ተብሎ እንደሚጠበቅ በጠቅላይ አቃቢ ህግ ባወጣው መረጃ አስታውቋል ይላል። ስለዚህ ጃዋር አልቀረቡም፣ ነገር ግን ተከሰዋል። እንግዲህ ለመጀመሪያ ጊዜ የክስ መዝገብ ተከፍቷል ምስክሮች ከቀረቡ በኋላ ማለት ነው። ከመስከረም 11 ደግሞ ቀርበው መከራከር እንደሚችሉ አቃቢ ህግ ደንግጓል አስታውቋል። እንግዲህ ምርጫው እየመጣ ነው። ጠቅላይ ሚኒስትሩ ከማ ጋር እንደሚወዳደሩ የብዙዎቻችን ጥያቄ ነው። በይቅርታ ይፈታሉ አይፈቱም እንግዲህ ጊዜ የሚያሳየን ጉዳይ ይሆናል። ለማንኛውም ክስ ከተከፈተባቸው ቀጥሎ የሚሆነው ተከራክረው ወንጀለኛ ሆኖ ከተገኙ ቅጣትና እስር ነው የሚጠብቃቸው ማለት ነው። በመጨረሻም ወደ መዝናኛ መረጃ ወስዳችሁ እንግዲህ የኛ ባንዷ ለምለም ላሊበላ የሚል አንድ አሪፍ ዜማ ትላንትና ማታ ለቃለች። በጣም የሚያምር ዜማ ነው። ካልሰማችሁ ታዳምጡት። አሪፍ ነው፣ ባህላዊ ነው፣ ደስ ይላል ጭፈራው፣ ሁሉ ነገሩ። ለምለም እንግዲህ የሁለተኛ ሲንግሏ ነው ከየኛ ባንድ ከወጣች በኋላ ማለት ነው። እንደዚሁም ኮሜዲያን ቶማስ አንድ አሪፍ አዝግ የሆነ ዘፈን ባናና የሚል ዘፈን ለቋል። ከትላንት ወዲያ አሪፍ እየታየለት ይገኛል። አሪፍ ነው፣ ብትከታተሉት ያዝናናል። ያው የቶማስ ዘፈኖች ብዙ ጊዜ ቢታቸው የዳንስ ነው፣ ግጥሞቹ ሞር ወደ ኮሜዲ ሄዳሉ። ለማንኛውም ባናና የሚለው ስራው በምኖሿ ኢንተርቴንመንት ተለቆ እየተደመጠ ይገኛል። ለምለምም እንደዚሁ። በዚህ እረፍታችሁን እንግዲህ እነዚህን አዳዲስ ዘፈኖች በመስማት እንድታሳልፉ እንጋብዛለን። በቅርቡ እንግዲህ አሪፍ አዳዲስ ፕሮግራሞች ይዘን እንመጣለን፣ እርግጠኛ ነኝ። በደንብ ነው የምትዝናኑባቸው። ሰብስክራይብ ላይክ በማድረግ የአዲስ አበባ ቤተሰብ እንሁኑ። አዲስ አበባ ቤተሰብ ሆናችሁ ደግሞ ላለፉት ብዙ ዓመታት አብረን ስለነበርን እናመሰግናለን። መልሼ እስከማገኛችሁ በሌላ ፕሮግራም ጤና ይስጥልኝ። መልካም የእረፍት ጊዜ ይሁንላችሁ። ቻው።